اللهم صل على الوجود. አንድ ሰዓት ተኩል ላይ ነው የምንገኘው። መግሪብን ሰግደናል። መስጂድ አውራድ እየተባለ ነው። የተወሰኑ ደረሶች ደግሞ ቀሪአ መግባት አለባቸውና እኔ ዛሬ አዲስ ቀሪአ ስለሆነ የምገበው ገና ለሐሪማው ማድስ ስለሆንኩኝ ከነባር ቀሪአ ከሚሉ ደረሶች ጋር ነው አብሬ የምገበው። ስለዚህ ያው እንደምታዩት ድባቡ ጨለማ ነው። ሸኾቹ ጋር ነው ዛሬ ቀሪአ የምንለው ኢንሻአላህ። እንግዲህ ያለውን ነገር ተከታተሉናላችሁ ማለት ነው ኢንሻአላህ። مرحبا ወደ ቀሪአ እንገባለን ማለት ነው። ወዴት ነው አሁን ቀሪአ የምንገባው? አሁን ቀሪአ በዚች ተምንደር ዳخلون እና አይደል? ዳخلን ዳخلኛ ይሄን ይዳخل ቀሪአ የሚባል ይዳخلን ቀሪአ እዩጭ ቀሪአ ለምን ብቻ አረብሪባት ታቂ አሁን ቀሪአ አረብሪባት ደሞ ዘይሰጥናት በቁጥር መንደሩ ይዘው ቀድር ተከፋፈለ ምን ኖር። አሁን እዚህ ዳخلው ስንት ደረሰ አለ ተብሎ? አሁን ዳخلው እንግዲህ ያስ እንግዲህ እስከ ያድረስ እንቀመጣለን። ለሀያው ምን ያህል ሰው ነው ቀሪአ የሚገባው? ለሀያው እንግዲህ ስንት ቃጤ ይገባል? ሁለት ለማን ቢያስ ነው? ሰባት ስድስት ቀሪአ ይገባል። ስድስት ቀሪአ ስድስት ቃጤ ይገባል። ማታ አንደኛው ጧት አንደኛው ይተቀያየር። አድራ የሚሉት ሳንጋ ጭነናለ ሚካኤሎት ከላሻዘናል። ሰላሙ አለይኩም። ያ ላይላ ያሲን የሚሉት ጨሬ ይዘናል። ይስተጅብ ለኩም አላህ ለምንድን ብለው ይነቃኩናል? እንደውም እንደው ሆዴ በሰናል። የአመደካማ ቤት ነው። የቲም ቤት እየመረጥ ነው። ምነው የቲም ቤት አይባልም? የቲም ቤት አመደካማ ቤት ቅድም መጠየቀና ግሩፍ ጋር ተነጋግረን እንግዲህ ቀሪአ በምንልበት ጊዜ ያው እንትኖቹ ላይ ለማብራት ጨለማው ይሄ ድባቡ ያው በጨለማ ነገር መብራት ስለማይበራ ነው። ተመልካቾቻችን ይሄ ነገር ግልጽ እንዲሆንላቸው ፈልጋለሁ። አሁን ቀሪአ ያለ ነው የማታ ቀሪአ ነው። እንግዲህ ጧትም ከፈጅር በኋላ ቀሪ አለ ማለት ነው። አዎ ምሳ ትበላላችሁ? ምሳ እንብላ። ምሳ የለም? ምሳ የለም። ቀን የሰረፈት ጧት ተሰረፈችን በቅያውን ሶሮ ካለሽ በቅያ በቅያም ማለት ነው። በቅያ ይባላል። አይ ፍራፊ ፍራፊ ማለት ነው። ፍራፊ ካለች እሷን ቀንም ላይ ያሳየን ነበር። እንደውም በውሃ በጥጦ ስራ ላይ ያሉ ደረሶች እንትን እያሉ ነበርና ይሄን ያለው ነገር አለቀ። እንደ ቤቶች ገና ገና ማሻአላህ ጣና ታስራት ያሁን ዘናብ ስለሆነ አስር ሆኖ እንግዲህ ብር እየዘጉበን እየከፍትናበት በሆነ ሰዓት ችግር የለውም፣ ቢከፍታል ችግር የለውም። አልቻልኩበት እንደዚህ ያልነበረም ያው ነው። ተው ቆይርጋ ወዳጅ የበቃል ዳገት ጋንታ ተራውነ እንዳትገባበት እኔ ሰፊ ባረ ልክ የለለው አዘግቱ ለሰማው ቢያደመላየው። ሰላሙ አለይኩም። ተመልካቾቻችን እንግዲህ ያው ሰላሙ አለይኩም ተብሎ ሲቆም እንደዚህ ተብሎ ነው የሚቆመው። ፊትለፊት እንደዚህ ከአጅነቢ ጋር ለመጋጨት ፊትለፊት አይቆምም። ይሄ ትኩረት ውስጥ እንዲገባ ስንት ቤት ቀረን? ከዚህ በኋላ ቤት የተወሰነ ነው። አንድ አራት እና አምስት አምስት እና ስድስት ቤት አለ ነው። ኧረ አለ ብዙ አለ።
ይሁን። ተመልካቾቻችን አሁን አሰላሙ አለይኩም ብለናል። እንግዲህ እየጠበቀን ነው ምግብ እስከሚያመጡልን ድረስ። አዎ በዚህ መልኩ እንግዲህ ምግብ እየተቀበልን ያለነው። ያው በዚህ አግባብ ነው ዒልም የሚገኘው። ተከታተሉን። ሰላሙ አለይኩም። ይሄ አገሩ በጣም ባሲጥ ነው። እስካሁን ድረስ ከገባንባቸው ቤቶች አንድ ቤት ብቻ ነው የመለሱን እንጂ ሁሉም እየሰጡን ነው። ስለዚህ እንግዲህ እዚህ አካባቢ ያለው ማህበረሰብ ለደረሳ ከፍተኛ ክብር እንዳለው የምናይበት ተጨባጭ ነው እያየን ያለ ነው። እዚያ ጋር አዎ፣ ዝም መለስ አድርጉት። ሳምባርጎ ማሻአላህ። አሁን እንደምታውቀው ቀሪያም ስንል አሁን ለይሊ ተጣጀሩ ሀገረስ አሁን አምጡ ላግ አራቱ ሰዓቶች ነው አምጡ። ማሻአላህ አራቱ ሰዓት። እኔ እንግዲህ ያው አዲስ ለቀሪአው አዲስ ስለሆንኩኝ አሁን ቀሪአ እያሳዩኝ ነው። በሳቸው በኩል ነው ቀሪአ የተባለው። ኢንሻአላህ። እሺ ተረሳው ከጠዋት ጀምሮ 24 ሰዓት ሰፈር ላይ ሲኖር ሰዓቷን ጨርሶ ተከፋፍላ ሁሉም ስራ አለ። ጉድ ምንም ሰዓት የለም። ትርፍ የለም። ትርፍ ሰዓት የለም። እና በጣም ልፋት አለ። በጣም ትግያለሁ ቅራፍ ለማውጣት። የሚገርም ነው። ቀሪአ ዝም ብሎ ቁጭ ተብሎ የሚገኝ ነገር አይደለም። ቁጭ ብሎ ሲያልቅ ጭራሽ አይገኝም። አሁን እንግዲህ ወደ ሀሪሞ ቅጥር ግቢ እየገባን ያለ ነው። ዝናቡም ኃይሉ እየጨመረ ነው። ስለዚህ አብሽሩ አብሽሩ። መርሐባ ዛኩምላ ኸይር። እና ሐይቃ ደረስነቴን በጣም በእጅጉ ነው ያስታወሰኝ። አልሐምዱሊላህ አላ ኒዕመቲ። ይሄ ትልቅ ኒዕማ ነው። ለደረሳ ክብር ልንሰጥ ይገባል። ለዑለማዎቻችን ክብር ልንሰጥ ይገባል። ላለው ያ ወደ ጧሃራው ገብተናል። ጧሃራ ሲገባ ጫማ ይወለቃል። በዚህ ጫማችንን አውልቀናል ማለት ነው። የተከበራችሁ ተመልካቾቻችን ደረስነት በ24 ሰዓት ውስጥ ምን እንደሚመስል የግማሽ ቀን የ12 ሰዓቱን ሁኔታ ለማሳየት እየሞከርን ነው። ከዚህ በኋላ ሐሪማ ደርሰናል። ያው እራታችንን እንበላለን። አውራድ እየተባለ ነው። ከዛ በኋላ ደግሞ አዳር ምን ይሰራል። እስከ ጧት ድረስ ያለውን ደግሞ አብራችሁን ከቆያችሁ ብዙ ቁም ነገሮችን ታገኛላችሁ። ሸሆቹ በጣም ነው የማመሰግነው። እንግዲህ ዝናብም እየጣለ ነው። ጀዛኩሙላህ ኸይር። Subhanallah wa bihamdihi wa la ilaha illa anta subhanaka inni kuntu minadh-dhalimin.
ተመልካቾቻችን እንግዲህ ያው ማግሪብ ወተን ቀሪያ ብለን መተን አሁን ራት እየበላን የምንገኘው እንግዲህ ይሄንን ይመስላል ለደረስነት ይወት ቀሪያ በሚባልበት ሰዓት መስጂድ ውስጥ አውራል እየተባለ ነበር ሶስት ማዳ አለ መስጂድ ውስጥ እንደምታዩት ዘንድ ማዳ አለ ሁለት እዚ ሶስት አለ በነገራችሁ ላይ ሸሆቹ አብረው እየበሉ ያሉት የተለየ ሚስት የላቸው ድስት የላቸው ከደረሶቻቸው ጋር እርግጠኛ ነኝ ከነዚህ መሃል ሸሆቹ ማን ናቸው ብዬ ብጠይቃችሁ ማትለዩዋቸው ጭምር ነውና ሸህና ደረሳ ማይለይበት ሐሪማ ውስጥ ነው የምንገኘው ቀድም እንደነገርኳችሁ ቀሪያ በሚገባበት ጊዜ ዝም ተብሎ አይደለም ሁሉም አውራዱን ይያለ ነው ቀሪያ የሚለው መስጂድ የቀሩት ደረሶች ደግሞ እዚሁ መስጂድ በጀማዓ የመግሪብ አውራድ ይያሉ ነው የተጠበቁን ከዛ በኋላ አዛን ይደረጋል በቀጥታ ዒሻ ይሰገዳል ከዒሻ በኋላ ራቲባ ባዕድያ ከተሰገደ በኋላ በቀጥታ ራት ይበላል ማለት ነውና ኒዛሙ በጣም የሚገርም ነው ስለዚህ ይሄንን ይመስላል ማለት ነው በቀጣይ ደግሞ የዒሻ አውራድ ይኖራል እሱም የሚቀጥል ነው የሚሆነው የዒሻ አውራድ ምስል ያልቀረጽንበት ምክንያት አደቡ በድምጽ ብቻ ነው እንጂ መብራት ጠፍቶ ነው አውራድ የሚባለው ስለዚህ ምስል አይታይም ማለት ነውና ይሄ አንዱ ሸሆቻችን ያስተማሩን አደብ ነው በዚህ አግባብ እንድትረዱት እንፈልጋለን ማለት ነው ብላትሉኝ እንዴ ከየት መጣ ነው ያይሎቹ ማርያም ለሰይዱ ለጋውናይን የዝነቱ መዝለጊያ የማሙል ሐረማይን እዛኛው ትንሽ እኛ ማታለልናቸው መስል ወደ ኋላ ዘገየናቸው ገና ሰላም አለይኩም ሰነ ላዘጋጅቶ ነው የሚጠብቁት ቃጤው ሞልተን ሱብሃንአላህ አላያችሁትም እንዴ እንደውም ይሄ ሁሉ የኛ ቀሪያ ሳይሆን ይቀራል ደደባልቆ ነው የሚመጣው ለ1441ኛው የዒዳል አድሃ በዓል በሰላም አደረሳችሁ እንግዲህ ይሄን በዓል ያከበረን ያለነው ከአዲስ አበባ 500 ኪሎ ሜትር ገደማ ተጉዘን ከደሴ 100 ኪሎ ሜትር ገደማ ማለት ነው ወደ ሰሜን ተጉዘን
ሊብሶ የነሑ ሐሪማ ቦታ ላይ ነው የተገኘነው። እዚህ ቦታ ላይ የአንድ ደረሳ የ24 ሰዓት እንቅስቃሴው ምን ይመስላል የሚለው ነው ያስቃኘናችሁ ያላችሁት። ዒድ ሙባረክ ኩሉ ዓም ወአንቱም ቢኸይር ተቀበለላሁ ሚና ወሚንኩም ሷሊሐል አዕማል። አሁን እንግዲህ ራት በልተናል። ከዚህ በኋላ ወደ ዒሻ አውራር ነው የምንገባው። እንግዲህ የዒሻ አውራር እንደሞ ትከታተላላችሁ። ራት ሲበላ እንግዲህ በሚገርም ሁኔታ ነበር የተበላው። ራት ሲነሰነስ አይታችሁት ከነበረ እኩል እንዲሆን ሶስቱም ማድ ላይ ምናልባት ፓስታ ካለ የተለየ ዳቦ እንዲ ካለ ተፈርፍሮ ሁሉም ሐቁ እንዳይጓደል በጣም በሚገርም ሁኔታ ነበረ። ፍትህ በተሟላበት ሁኔታ ነው ሲነሰነስ አያችሁትና፣ ለማንኛውም የጠገበም ጠግቦ ያልጠገበም እንግዲህ ራት በልተናል ማለት ነው። ከዚህ በኋላ ወደ ዒሻ አውራር ነው የምንገባው። አብራችሁን ቆዩ። ነው ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ አሁን ከሌሊቱ 9 ሰዓት ላይ ነው የምንገኘው። ደረሶች በተናጠል እየተነሱ ውዱ እያደረጉ ሁሉም በእያለበት ተሀጁድ እየሰገደ ነው። ተሀጁድ የሚሰግዱት እንግዲህ በተናጠል ነው። ሌሊት እንደመሆኑ መጠን አይናቸው ላይ መብራት ለማብራት በጣም ተቸግረናል። ስለዚህ አልፎ አልፎ ሲሄዱ ሲገቡ ሲወጡ ነው እንጂ ሶላት ሲሰግዱም ሆነ ውዱ ሲያደርጉ የተለያዩ እንትኖችን ሲያደርጉ በካሜራችን ለማስቀረት አንደኛ አደብም አይደለም፣ ሐሪማ እንደመሆኑ መጠን እንዲህ አይነት ነገር ሌሊት ላይ መብራት መጠቀም በጣም ነውር ነው። ስለዚህ እንደምንም አንዳንድ ምስሎችን ለመያዝ እየሞከርን ነው። ለማንኛውም እንግዲህ ሁሉም በየፊናው ተሀጁድ እየሰገደ ቁጭ ብሎ ዚክር የሚያደርገው ዚክር እያደረገ ሱብሒን በመጠባበቅ ላይ የምንገኘው እንሻአላህ። አብራችሁን ትቆያላችሁ፣ እናንተም በያላችሁበት ሆናችሁ አሁን ከሌሊቱ 9 ሰዓት አካባቢ ነው። ፈሱብሃንአላሂ በጧትም በማታ ወዳጁ ሸሚ ሸሪ ነቢ ሙስጠፋ ሙጅተባ ግምጃ ሳተቃቸው ላብራር ለኑጀባ ታጃሰረላቸው ላኽያር ለኑቀባ አስራራተታቸው ለርጃል አልኸይባ አን እንኳን የበለጠው የተግታቸው ታጣ ሐድረተ ሹር ላይ ዘኑንን ያወጣ የአሽከሮቹን ኮዚያ ዓርሽ ላይ ያሰጠው ተመብረክረክ በቀረ ባላጣው ያልባጣው ወዳጁ የፈይቱ ማኒጋ ሰፊናው ባህሩ ገመገሙ ሩግራቡ የዳርና ዳሩ ሱፊያንና ወዛዒን መውጆ ላይ ሐሩ የፈይቱ ድምተኞች ሸርበው ሰገሩ ኢማሙ ላዕዞምነተ ሁሉ አበለጠው ዕልመ ልገይብን ሁላ መርጦ መርጦ ሰጠው ሻፍዒ በአስራር ላይ ታጁን አነጠው ማሊክ ናዑም በለበኑር ተወልውለው ሹመት ተቀበሉን አክለውን አክለው
እንግዲህ ያው እስካሁን ድረስ እንዳያችሁት በካሜራችን አንዳንድ ምስሎችን ውዱእ ሲያደርጉም ሶላት ሲሰግዱም እያሳየን ነው። በጣም በካሜራ ለማስቀረት እጅግ ተቸግረናል። ምክንያቱም ለሊት ነው። መብራት ደግሞ የሚሰግዱ መሻይኮች ላይ አደብ አይደለም። ለማንኛውም ወደ 10 ሰዓት አካባቢ ነው አሁን የሚገኙ። የአሽገሮች ልማት አንዳንዱን አይመስላ የተሰራ በኮነ በአስራር የተጓላ ሞላውም ተብሎ ሽልላ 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 ለአሽከሮቹ ሰጥቷል መቃምን መቃም ለይ እንደታ ያበራ ቁጥቡ ነወውዬ ፈኽሩን ሰበሰቦ መሐመድ ኩርድይ ወቃራ ሰረለት ለታጁ ሱብቅይ ስንቱን አሳደጉት ረሱሉ ሙስጠፋ ጀማል አልብሰውት ለአሕመድ አልወፋ ለዓለዩ ልሂተይ يا الله نعمة قرجون أحمد شرفا وداجون قدي نجب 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 سمون تجارب رسول الله رسول الله يسروا أحمد الوراق نشد وزكره بسم وغرام مدينة برره اللهم صلي على أولي الوجوهني اللهم صلي على أولي الوجوهني اللهم صلي على أولي الوجوهني اللهم صلي على أولي الوجوهني